አክብሮታዊ ሰላምታችን በያላችሁበት ይድረስ የተወደዳችሁ የኢትዮ ፎረም ቤተሰቦች እነሆ ለተን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን አባይ ተነጥቦቹን በቅድሚያ በአማራ ክልል ከፋኖ ታጣቂዎች ጋር ጠቅላይ ሚኒስትር አብይ አህመድ እያደረጉት ያለው ውጊያ ተኩስ ድንጅ ሆኖባቸዋል አሉ ሌተናንት ጀነራል ጻድቃን ገብረትንሳኤም በወልቃይት ግጭት ሊከሰት ይችላል ሲሉም ስጋታቸውን አስቀምጠዋል አቶ ጌታቸው ረዳ ደግሞ በትግራይ ህዝብ ዘንድ የጠቅላይ ሚኒስትር አብይ አህመድ መንግስት ያጧመኔታ ከግምት በላይ ነው ሲሉ ተናግሯል ይህንን የተመለከተ ሰፋ ያለ ዘገባ አዘጋጅተናል በአማራ ክልል ውጊያው ጋር ቢልም የሚደረጉ ወታደራዊ እንቅስቃሴዎች ገና ሆነም ቀጥሏል ወደ ክልሉ የሚያስገቡና የሚያስወጡ አውራ መንገዶች ላይ ከፍተኛ ቁጥር ያላቸው ወታደሮች እንዲሰፍሩ መደረጋቸውም ተነግሯል ይበንዲ እንዳለ በዋናና ከተሞች የሚገኙ የታሰሩ ወጣቶች ወደ ሌሎች አካባቢዎች መወሰዳቸው ሲሰማም በሰሜን ሸዋ ዞን አንድ ያድማ በተናዛጅ መገደላቸው ተነግሯል የክልሉ ነባራዊ ሁኔታ የተመለከተ ጥንቅራለን በኦሮሚያ ክልል የብልጽግናው መንግስት እየወሰዳቸው ያሉ እርምጃዎች ህዝባዊ ቀውስን እያስከተሉ ነው አለ ኦነግ የኦሮሞ ነጻነት ጦር ለማጥፋት በሚል ህዝቡን ካለማቆራርጦታል ሲልም አክሏል ሰሙታላችሁ የአማራ ህዝባዊ ግንባር ሐላፊ አቶ እስክንድር ነጋ ይቅርታን ጠይቃለን ብለዋል ከፋኑ አስተባባሪዎች ውስጥ አንዱ እንደሆነ የሚነገርላቸው ዘመነ ካሴ ደግሞ 4 ኪሎ እንደምንገባ አሙን ነው በማለት ለጉዳዩ ቅርበት ላላቸው የመገናኛ ብዙሃን ሲናገሩ ተደምጧል የሁለቱንም ንግግር ይዘናል የኢትዮጵያ መንግስት በካርቱም የተጠቃውን ኤምባሲውን በተመለከተ ምላሽ ሰጥቷል ከገዳሪፉኑ የኤምባሲ ስራውን እያከናወነ የሚገኘው በሱዳን የኢትዮጵያ ኤምባሲ ጥቃቱን አድራሹን በተመለከተም የሰጠው ማብራሪያ አለ የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትሆኑ እነዚህንና ሌሎችን መረጃዎችን ታደምጣላችሁ መልካም ቆይታ ይሁንላችሁ በአማራ ክልል ከፋኖ ታጣቂዎች ጋር ጠቅላይ ሚኒስትር አብይ አህመድ እያደረጉት ያለው ውጊያ ተኩስ ድንጅ ሆኖባቸዋል አሉ ሌተናንት ጀነራል ጻድቃን ገብረትንሳኤም በወልቃይት ግጭት ሊከሰት ይችላል ሲሉም ስጋታቸውን አስቀምጧል በትግራይ ክልል ግዚያዊ አስተዳደር መከተል ፕሬዝዳንቱ ሌተናንት ጀነራል ጻድቃን ገብረትንሳኤ በተለይም የተባበሩት መንግስታት ድርጅት ተወካዮችን በመቀለ ሲያነጋግሩም ከስምምነቱ መደረስ በኋላም ሰዎች እየሞቱ ነው ብለዋል things have become difficult even after signing of the Pretoria peace agreement ነገሮች ከስምምነቱ መፈጸም በኋላም አስቸጋሪ ናቸው እርዳታው ቆሟል ይህ እርዳታ እንዲመለስ የበኩላችሁን ተወጡ ምክንያቱም ዜጎቻችን በርሃብ እየሞቱ ነውና that has come up to now is something like people have died already because of hunger. Financial Times ባደረገላቸው ቃለ ምልልስ ደግሞ በተለም የፕሪቶሪያው ሰላም ስምምነት ላይ ያልተሳተፉ ኃይሎች ስምምነቱን ሊያፈርሱት ይችላሉም ስምምነቱ ከፈረሰም ተጠያቂ የሚሆነው የኤርትራው መንግስት ነው የሚል ምላሽ ሰጥቷል። እኛ ለሰላም እድል እንስጠው በሚል ነው ያ ሁሉ ግፍ ተፈጽሞ ወደ ስምምነት የመጣ ነው ግን የኢትዮጵያ ወቅታዊ ጉዳይ መልሶ መላልሶ ጦርነት ነው አሁን ችግሩ እሳቸው ኢምፓየር ሲሉ ለጋዜጣው የገለጹት ኢትዮጵያ ሁላችንም እንዴት እናስቀጥላት የሚለው ነው ሲሉ ያክላሉ ጋዜጣው የትግራይ ጦርነት እንደ ሲሸልስና ጅቡቲ ባሉ ሀገራት በሚስጥር በደቡብ አፍሪካና ናይሮቢ ደግሞ በይፋ ድርድር ተደርጎ በሰላም ቢቋጭም በኦሮሚያ ክልል የቆየ በአማራ ክልል ደግሞ ያገረሽና በርካቶች እየተጨፈጨፉበት ያለ ጦርነት የኢትዮጵያ መንግስት እያደረገ እንደሆነ ያትታል በጉዳዩ ላይ አስተያየታቸውን የተጠየቁት ሌተናንት ጀነራል ጻድቃን ገብረትንሳኤም ይህ ግጭት ለጠቅላይ ሚኒስትር አብይ አህመድ እንደ ተኩስ ድንጅ ሆኖበታል ይላሉ እኛ ሰላም ነው ፍላጎታችን የሚሉት ሌተናንት ጀነራሉ ነገር ግን የፌደራል መንግስት ያለበትን ኃላፊነት እየተወጣ ስላለመሆኑም እንደ ወልቃይትና ሁመራ ያሉ አካባቢዎችን ማስመለስም አለመቻሉን ያነሳሉ እኛ እነዚህን አካባቢዎችን ዝም ብለን ልንተዋቸው የምንችላቸው አይደሉም ወደ ግጭትም ሊወስዱ የሚችሉ በመሆኑ መፍትሄ ይሻል ሲሉም ገልጸውታል ፋይናንሻል ታይምስ በቅርቡ የማከላከያ ሚኒስትሩ አብርሃም በላይ በአካባቢዎቹ ህዝብ ውሳኔ ይደረጋል ቢሉም ድምጽ የሚሰጠው ማን ነው የትግራይ ተወላጆች የአማራ ተወላጆች ወይስ ሁለቱም የሚለው ገነ አሁንም ጥያቄ ውስጥ ነው ሲልም ይቀጥላል በአሁን ወቅት በትግራይ ክልል ያልተበተነ 200 ሺህ አካባቢ ሰራዊት አለ ይህ የሆነው ደግሞ የኤርትራ ጦር አሁንም በክልሉ በመኖሩና መከሁለቱም ወገን ያለው
يسمى من توفز أزم بمقواتاته نو ميلال يتقله منسترو ودا جنبروت پريزدنت تيسايا سافورقي آهون يه إتي بي سلام چگر سلام هوناچو يدي سبب بالسلطانات اندنگروت يه دوگمو ودت اورنت ميادگال يميل سگات انداج آرم ماسفرول ينوبيل شلما تاشنا فيو مري بها گروست بميادر ود اورنت مقنات لاسرام مستامتات كاسر بمتو بلاي يميادگ ايكونومين برات آگر متان حابتو سلام انقوتا قوتو يميات تاو غازيت او يتقله منستر عبية حمد منغت سلام بتفرم بتغري كلل حزب زند يميتامن عيد اللمسيل منو يقلز او آتو جيتا چور الدم يتغري حزب بتقله منستر عبية حمد منغست لأيات طواماني تام كمي قلز او بلاي سلامو خونو اندن قروتيات تسل يتيوب يابت اورنوت مقنات كاسمنت بيليان دولار بلاي قنزب كساران دا قات اماتنام آهون بليلايت اورنوت عزوري توست مخونان بلفو نحاسي ور بچام بامارا كلل قصوص متو بلاي سوچ مقدلات چون منستول كقدايوچو يالم تورنتوچ اندو ينبرو يتغرايو تورنت قوموم يدروننا يكير دبدباج اسيستوال بت ينبرو يماكلو يموسابا سمينتو فابريكام آهون يميوتاو چگاق يسرانا يمرت مخون بيجمرم بملا ايتيوبيا لوگن يزادتا اتوتنا سگات چگاقنو سيلم مكلول بأمارا كلل وجيو غاب بيلم يمي درغو تادرينغ سقاسيوش چاهونم قطلول ودا كللو يمياس قبونا يمياسو طاوراما قروش لأي كفتانيا قدر الله چو تادروش اندي سفرو مدرغا چوم تنگرول يبندين دال بوانوانا كتموش يمي قنيونام يتاسرو تاتوش ودللو چاكابا بيوش مو قصدا چو سي سمم بسميش وادقمو آن دالما بتنازاج مقدلا چو تاوغول بكللو بتلا يوسفروش لسامن تاسير درغو ينبرو جوش بامزانيو قمول سيه بقدر مجمرو قطعي قناتي عديسو زمجا جمارو اندميهون فنجسة تول بكللو قايد ساتفو يمجنيو جنرالو جيو جاكم قماري پورتان كاق الربو بخالم بقطعي نتممي وصلو ترمجاو جوست يكللو يارما بتانان ناميلي شابالاتن ما تناكر بوانو نيفانو تاتاكيوش مجنيا سفروش لاي يتتناكرو زمجاوشن ما قايد يميلو ممراوش تلال فول يفانو تاتاكيوش دقافليا قنيو جلو باتشوال بتبالونام ودان اواسايس فروچن بمكانايزد هيل كتتل مادرقنا متبق اسفل لاي هونو سيگنيم انزين بوتاوش مزغات يميلوم تاكاتو بتل يامرا كلل كقو جامنا دبر برهان بكل قود اديس ابابا يمياسگبوت منگروش لاي طبق طبقان مادرق بكفيلم مزغات ببينشانگولنا افار كلل اواسانيا كبابيوچ يمياستاسرو اورا منگروش لاي وتادراي قنيتون ماتناكر يسلكن چمرو بكللو يگنيونت مسمروچن مولو بمولونا بكفيل مزغات يميلوتم يگنيو بتل በቅርቡ የፋኖ ታጣቂዎች ወደ ጎንደር ከተማ በገቡበት ወቅት በሁለት የፖሊስ ጣቢያዎች የሚገኙ ስረኞችን ማስለቀቃቸውን ተከትሎ ከጎንደር በርካታ ስረኞች በመሽት ተጭነው ወደ ባከር ተወስደዋል ተብሏል። በደሴ ከተማ የነበሩ የተወሰኑ ስረኞችም ወደ ከሚሴ መጓጓዛቸው መገለጹ አይዘነጋም። ድሮንና ሌሎች ከባድ መሳሪያዎች ጭምር ጥቅም ላይ ያሉባቸው ዘመቻዎች በመከላከያ ሰራዊቱ በኩል በአማራ ክልል ሲደረጉ ቢሰነብቱም ውጤታማ ሳይሆኑ ግን ቀርቷል። አሁን ማህበራዊ አገልግሎቶች ተቋርጠው ቀውስ በተፈጠረበት ሁኔታም አዲስ ዘመቻ ይከፈታል መባሉ ደግሞ በህዝቡ ዘንድ ስጋት እንደቀነዋል። የብልጽግናው መንግስት ገን ተናንትም ባየርና በመደር ወታደሩን ወደ ክልሉ ሲያስገባ አድሯል። ስምሪት የተሰጣቸው አድማ በተና ባላትም ወደ ዞን ከተሞች እንድንቀሳቀሱ ስለመደረጋቸው የተገኘው መረጃ ያሳያል። እንዲያም ሆኖ በሰሜን ሸዋ ዞን አጣዬ አንድ አድማ በተና አዛዥ ተናንት መሽት ስለመገደላቸው ተነግሯል። እኔ አዛዥ የተገደሉት ገን በማን እንደሆነ አልታወቀም። በክልሉ ፖሊስ አዛዦችና የመንግስት የተለያዩ ኃላፊነት ላይ ያሉ ሰዎች ግድያም አሁንም ቀጥሏል። የመከላከያ ሰራዊቱ በክልሉ ሰፋ ያለ ዘመቻ ለማድረግ እንቅስቃሴ ላይ ነው በተባለበት በዚህ ወቅት የፋኖ ታጣቂዎች ደግሞ እናካሄዳለን ባሉት ወታደራዊ ዘመቻም የቀድሞ የአማራ ክልል ልዩ ኃይል አመራሮችን ወደ አስተባባሪነት ለማምጣት ተስማምተናል ስለማለታቸው ለጉዳዩ ቅርበት ያላቸው ምንጮች ገልጿል። እንዲህ ያለው ስምምነት ተደርሷል የተባለው ደግሞ በጎጃም አካባቢ በሚንቀሳቀሱ የፋኖ ታጣቂዎች ዘንድ ስለመሆኑ ነው የተነገረው። ይህ በእንዲህ እንዳለ የአማራ ህዝባዊ ግንባር ኃላፊ አቶ እስክንድር ነጋ ይቅርታን ጠይቃለን ብሏል። ከፋኖ አስተባባሪዎች ውስጥ አንዱ እንደሆነ የሚነገርላቸው ዘመነ ካሴ ደግሞ 4 ኪሎ እንደምንገባ አመኑ በማለት ለጉዳዩ ቅርበት ላላቸው የመገናኛ ብዙሃን ሲናገሩ ተደምጧል። በሁን ወቅት ያለነው በህሉና ጦርነት ውስጥ ነው እኔንም ለማጥፋትና ለመግደል ያለሁበትን ሲከታተሉ ነው የሚሉት ያሉት ዘመነ ካሴ እያደረግነው ያሉት ትግል በክልል ደረጃም አንድ አደረጃጀት መምጣት አለበት ያን
ለማድረግም አብዛኛው ስራ አጠናቀናል ሲሉ ተደምጧል ለፋኖ ቅርበት ላላቸው የመገናኛ ብዙሃን። ባሁን ወቅት ገንዘባቸውን እየላኩ ጥቂት የጦር መሳሪያም እያደሉ ባንዳንድ አካባቢ ላሉ አካላትም እየሰጡም ፋኖን እንረዳለን የሚሉበት ስም ያልጠቀሷቸው አካላትንም ከድርጊታቸው ይታቀቡ ሲሉ ተሰምቷል። ትግላችን ለማራ ብቻ ሳይሆን ለኢትዮጵያውያን ነጻነትን ማምጣት ነው የሚሉት ዘመነ ካሴ 4 ኪሎ ነው መዳረሻችን በማለትም አብራርተዋል። አብሪግሌሽኑ አንድ መሆን አለበት፣ የዲፕሎማሲ ስራው መከናጀት አለበት፣ የፖለቲካ ተሞክሮቻችንና ኤክስፖርቶቻችን ወደ አንድ ቋት መምጣት አለባቸው። የወታደራዊ አቅሞቻችንና ተሞክሮቻችን ወደ አንድ ቋት መምጣት አለባቸው። ሪሶርሱ በሙሉ ወደ አንድ ቋት መምጣት አለበት። በቅርቡ አንድ ተቋም እንፈጥራለን። የአማራ ህዝብ ይፈልገው ይህ ዘመን የሚፈልገው ከዚህ በፊት የጠላት የተላኮመንም ከዚህ በፊት የጠላት መሰናከል አላስቆመንም። ይህ ሁሉ ተሻግረን ያን ተቋም እንፈጥራለን። ይህንስ የተመልክት እንደብታለን። ይህም በእርግጠኝነት ያዝልኝ በቅርብ ነፃ እናደርጋታለን። ለአማራ ብቻ ሰው ለሌሎች ኢትዮጵያ ህትና ወንድሞቻችንም የምትሆን በደስታ በፍቅር የምንኖርባት ደስተኛ ነፃ ምድር እንፈጥራለን ብዬ አምናለሁ። ከአማራ ህዝባዊ ግንባር መሪ አቶ እስክንድር ነጋ ጋር የሚለየን ነገር የለም ሲሉ ማክሏል። የግንባሩ መሪ አቶ እስክንድር ነጋ በበኩላቸው በፋኖ በኩል ለውጥ ይመጣል ብላችሁ ለተበቃችሁ ኢትዮጵያውያን ይቅርታ እንጠይቃለን ሲሉ ተሰምቷል። በአማራ ክልል ብቻ ሳይሆን በመላ ሀገሪቱ በፋኖ ትግል ለውጥ ይመጣል ብለው በተስፋ ያሉ ኢትዮጵያውያንን ሁሉ ይቅርታ መጠየቅ እፈልጋለሁ። የማራና የፋኖ አደረጃጀቶች ወቅቱ በሚጠይቀው ደረጃ ተባብረዋል ወይ አብረው እየሰሩ ናቸው ወይ ለሚለው ጥያቄ ያለው ምላሽ አይደሉም የሚል ነው። ለዚህ ጉድለት በትግሉ ውስጥ ያለን አመራሮች ሁሉ ተጠያቂ ይሆናል። ይቅርታው ብቻ ግን በቂ አይደለም። ወይ ተባብረን ታሪክ እንሰራለን ወይ እንደተለያየን ይሰራበራል። ከፋኖ አደረጃጀት አመራሮች ውስጥ አንዱ የሆነው አቶ ዘመነ ካሴን ጨምሮ ከሌሎችም ጋር በመሆን ውህደት ለመፍጠር ተዘጋጅተናል፣ ለዚህም ብስራት አለን የሚሉት አቶ እስክንድር ነጋ በአሁን ወቅት የፋኖን ትግል ኢትዮጵያውያንም ዓለም አቀፉ ማህበረሰብም እየተጠበቀው ነው ያለው ሲሉ ነው ያብራሩት። በአማራ ክልል እየተደረገ ያለው ውጊያ ጄኖሳይዳል ጦርነት በማለት የገለጹት አቶ እስክንድር ፈቅደን የገባንበት ሳይሆን 10 ሺዎች በማንነታቸው በመገደላቸውና ሚሊዮኖች በመፈናቀላቸው ምክንያት የመጣ ነው ይላሉ። በይቅር ባይነትና በእርቅ መርህ ከሌሎች ኢትዮጵያውያን ወንድሞቻችን ጋር የሚፈጸም ድልም ይሆናል በማለት ሲናገሩ ተደምጧል። በኦሮሚያ ክልል የብልጽግናው መንግስት እየወሰዳቸው ያሉ እርምጃዎች ህዝባዊ ቀውስን እያስከተሉ ነው አለ ኦነግ። የኦሮሞ ነጻነት ጦሩን ለማጥፋት በሚል ህዝቡን ከአለም አቆራርጦታል ሲልም አክሏል። የብልጽግናው ከፍተኛ ሹማምንት ባለፉት 5 ዓመታት የአየርና የምድር ሰራዊትን አሰማርተው ጦርነት በሚያደርጉባቸው የኦሮሚያ ክልል የተለያዩ ዞኖች የኦሮሞ ነጻነት ጦር ታጣቂዎች ህዝቡ ውስጥ ይደበቃሉ በማለት አሳውን ለማጥፋት ውሃውን ማድረቅ የሚል ንግግር እስከማድረግ ደርሷል። የኦሮሞ ነጻነት ግንባር ኦነግ አሁን ያወጣው መግለጫም መንግስት የኦሮሞ ነጻነት ሰራዊት ለማጥፋት በሚወስደው ወታደራዊ እርምጃ ምክንያት ዓለም አቀፍ ረጅ ተቋማትም የአካባቢዎቹን ማህበረሰቦችን ከሰቆቃ ለመታደግ አልቻሉም ሲል ገልጸውታል። በአራቱም የወለጋ ዞኖች በኢሉባቦርና ቡኖ በደሌ ወረዳዎች ህብረተሰቡ ለከፋ የምግብ እጥረትና መድኃኒት እጦት ተዳርጓልም ብሏል። በተለይም ላለፉት 5 ዓመታት በከፋ ጦርነት ውስጥ መቆየቱን የገለጸው በምዕራብ ኦሮሚያ አራቱ ወለጋ ዞኖች ውስጥ የነበረው ሁኔታም ህብረተሰቡ አርሶ ጎተራውን ባለመሙላቱ ለረሃብ መዳረጉና በከፋው ግጭት ህብረተሰቡ ጉባን ጨምሮ ለተለያዩ ወረርሽኞች መጋለጡን አንስቷል። በምዕራብ ኦሮሚያ 6 ዞኖች በ129 ወረዳዎችና በ7 ከተማ አስተዳደሮች ውስጥ በመቶዎች የሚቆጠሩ ዜጎች በረሃብና በሽታ ውስጥ መሆናቸውን ይህ አሃዝ ግን ከጤና ተቋማትና መረጃ ከደረሰባቸው አካባቢዎች ብቻ የተገኘ መሆኑንም ያትታል። የፓርቲው ቃል አቀባይ አቶ ለሚገመቹ በአስተያየታቸው ያለፉት 5 ዓመታት ህዝቡ የተረጋጋ ኑሮን ሲመራል ነበርም ገበሬው በመስክ የዘራውን በቆሎ ታጣቂዎች ይገቡበታል ይደበቁበታልን በሚል በመንግስት ኃይሎች እንዲወድምበት ሆኗል። አሁን ቢሆን ህዝቡ ከውጭ የሚጠብቀው የእህል ምርት የለውም ሲሉ ያክላሉ። ከሰሞኑ በአማራ በትግራይ በአፋርና ኦሮሚያ ክልሎች ረሃብ ዜጎችን ለልፈተ ህይወት ጭምር እየዳረገ ስለመሆኑ በተደጋጋሚ ተዘግቧል። የጸጥታ ችግሩ ባለባቸው የኦሮሚያና አማራ ክልል የተለያዩ ዞኖች ደግሞ እርዳታዎችን ለማድረስ እንኳን አዳጋች ሆኗል። በአማራ ክልል ያለው የጸጥታ ሁኔታም ከ640 በላይ ለሚሆኑ ተጎጂዎች ድጋፍ ለማቅረብ እንቅፋት ስለመሆኑ ተገልጿል። በአሁኑ ወቅት በክልሉም ከ2 ሚሊዮን በላይ የሚሆኑ ሰዎች አስቸኳይ ድጋፍን እየተጠባበቁ ናቸው። በክልሉ በሰሜን ጎንደር ዞን፣ በደቡብ ጎንደር ዞን፣ በማዕከላዊ ጎንደር እንደዚሁም በዋግምራ ብሔረሰብ አስተዳደር ዞንና በአንዳንድ የወሎ አካባቢዎችም አሳሳቢ ድርቅ ተከስቷል። እንዲህ ያሉ የድርቅና የረሃብ መረጃዎች መውጣትን ተከትሎ በአንድ ወቅት ምላሽ የሰጡት ጠቅላይ ሚኒስትር አብይ አህመድ ግን እኛ ላይ ድርቅ ረሃብ እያሉ
የሚያሟርቱት ብልጽግናችን የማይጥማቸው ኔጌቲቭ ኤነርጂ መልክ የሚፈልቁ ወይንም አሎታይ ሐሳብ አፍላቂዎች ናቸው ሲሉ ገልጸውት ነበር። የኢትዮጵያ መንግስት በካርቱም የተጠቃውን ኤምባሲውን በተመለከተ ምላሽ ሰጥቷል። በከባድ መሳሪያ የተፈጸመው ጥቃት ሰብአዊ ጉዳትን ባያስከትልም ዓለም አቀፍ ሕግና የቬና ስምምነትን የጣሰ ነው ብሏል በሱዳን የኢትዮጵያ ኤምባሲ። የኢትዮጵያ መንግስት ጥቃቱ በማን እንደተፈጸመ አጣርቶ ይፋ እንደሚያደርግም ነው ያስታወቀው። በሱዳን የኢትዮጵያ ኤምባሲ ባወጣው መግለጫ ኤምባሲው መስከረም 21 በከባድ መሳሪያ ጥቃት እንደተፈጸመበት ማረጋገጫ ሰጥቷል። ጥቃቱ ሰብአዊ ጉዳት ያልደረሰበት ነው፣ ነገር ግን ዓለም አቀፋዊ ስምምነት ነቶችን የጣሰ ነው እናም እናዋግዘዋለን ብሏል። ኤምባሲው በመግለጫው በከባድ መሳሪያ ተፈጽሟል ያለው ጥቃት በአየር ድብደባ ስለመፈጸሙም ሆነ ያደረሰውን ዝርዝር ጉዳት ከመጥቀስ ግን ተቆጥቧል። የሱዳን ፈጥኖ ደራሽ ኃይል ባወጣው መግለጫ ግን በካርቱም ከተማ አል አማራት አካባቢም የሚገኘው የኢትዮጵያ ኤምባሲ ህንጻ በአውሮፕላን መደብደቡን መግለጹ ይታወሳል። በጀነራል አብዱል ፈታል ብርሃን የሚመራው የሱዳን ጦር የአየር ኃይልም የአየር ድብደባውን መፈጸሙን የኤምባሲው ህንጻ ከፍተኛ ውድመት መድረሱንም ነው ይህ የፈጥኖ ድራሽ ኃይሉ ያሳወቀው። የሱዳን ጦር እስካሁን ለዚህ የፈጥኖ ድራሽ ኃይሉ መግለጫ ምላሽ ያልሰጠ ሲሆን በሱዳን የሚገኘው የኢትዮጵያ ኤምባሲም ጥቃቱን ማን እንደፈጸመው ይፋ አላደረገም። ጥቃቱ ከየትኛውም ወገን ቢሆን በጽኑ የሚወገዝ ነው ያለው የኤምባሲው መግለጫ መንግስት ጥቃቱ በማን እንደተፈጸመና የጉዳቱን መጠን አጣርቶ ውጤቱን በቀጣይነት ያሳውቃል ሲልም አመልክቷል። ሱዳን ከሚያዝያ ወር አጋማሽ ጀምሮም ግጭት ውስጥ መግባቷን ተከትሎ በካርቱም የሚገኘው ኤምባሲም ከገዳሪ ፎኖ ስራውን እያከናወነ ይገኛል። ኤምባሲው የሁለቱ ሀገራት ግንኙነት ለማስቀጠልና በሱዳን ያለውን ችግር ሰላማዊ መፍትሄ እንዲያገኝ የሚያደርገውንም ጥረት አጠናክሮ በቀጠለበት ወቅት የደረሰውን ጥቃት በጽኑ አወግዛለሁ ሲል ነው የተቃወመው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜ ይሁንላችሁ። ይህ የኢትዮ ፎረም የጎፈንድሚ አካውንት ማስታወቂያ ነው። ጣቢያችን ለአድማጭ ተመልካቾቹ መረጃዎችንና ትንተናዎችን እያቀረበ 4 ዓመታትን ተጉዟል። አሁን ደግሞ የስርጭት አድማሱን ለማስፋት የሰው ኃይሉን ለማብዛትና የቴክኖሎጂ አቅሙን ለማሳደግ እንቅስቃሴ ጀምሯል። በቀጣይም መረጃዎችን በብዛትና በጥራት ለተመልካቾቻችን ለማድረስ የጀመርነውን ስራ ማገዝ ለምትፈልጉ ሁሉ ይህ የጎፈንድሚ አካውንት ተዘጋጅቷል። በመሆኑም የምክንያታዊነት ድምጽ የሆነውን ኢትዮ ፎረምን ለማገዝ ለምትፈልጉ ሁሉ ከዚህ ጥንቅር አስተያየት መስጫ ላይ የጎፈንድሚ አካውንቱን አስቀምጠናል። በኮመንት መስጫው ላይ የተቀመጠውን ሊንክ በመክፈት ድጋፍ ማድረግ እንደምትችሉ ስንገልጽላችሁ ለምታደርጉት አበርክቶ አስቀድመን በማመስገን ነው። ኢትዮ ፎረም የምክንያታዊነት ድምጽ።